ሰላም ሰላም፣ እንዴት ሰነበታችሁ? የቤክ ዩቲዩብ ተከታታዮች፣ ለዛሬ ከደራሲው መጽሐፍ ሁለተኛውን ክፍል በትረካ መልክ ይዤላችሁ ቀርብ ያለው ዩቲዩብ ቻናሌን ሰብስክራይብ፣ ላይክ፣ ሼር በማድረግ ቤተሰብ ይሁኑ። አመሰግናለሁ። ደራሲው ደራሲ በዓሉ ግርማ፣ ተራኪ በቀለ ዳኜ። ክፍል ሁለት። የፈራው አልቀረለትም። ምን አለ ይህን ቤት ለቀን ብንሄድ፣ ከቤት ወይም ከሰፈሩ ጋር አልቆረብክ አለች፣ ጸጉሯ ላይ የማይረጋ ሻሸዋን እያስተካከለች። ቆርብ ያለው እኔንም ልጄንም ልታስወጋን ነው? ለሌላ አይደለም። አንድ ነገር ቢደርስብን ምን ትጠቀማለህ? ምንድን ነው የሚደርስባችሁ? ጫት እየበሉ ሲረግሙ የሚያድሩት ማንም መሰለ? እኛኑ ነው። የውሃ ጠብታ እያደር ድንጋይ ይበሳል አሉ። እርግማኑም እንደዚሁ ነው። ሐጂ ሙስጠፋን የሚለመን ጊዜር እኔን የማይሰማ ከሆነ ምን አለ? እኔም ወዳጅ ተቀምጬ ጫት እየበላው አደነቁረዋለሁ እና ፍርዱ ያኔ ይታያል አላትና ወደ ድርሰቱ ሊመለስ ሲል ስለ ቤቱ ትታ አልጋው አስጠልተዋል መሰለኝ አለች። የዘፈን ዳርዳሩ እስክስታ ነው ይላሉ አለና በልቡ የሰላም እንቅልፍ የሚተኙ እድለኞች ናቸው አላት። አንገቱን ደፍቶ ከጫማ ውስጥ ሾልኮ የወጣ አውራ ጣቱን ቆልማማ ጥፍሩን እየተመለከተ እንደፈራው እሱን እኮ ነው የምልህ ብላ ጀመረች። ይህ ቤት ሰላም እንደማይሰጥ እኔስ መች አጣሁትና? ሞኝ መሰልኩ? ሞኝ አይደለሁም፣ ተገንዝቤዋለሁ። ቆይተዋል ከተገነዘብኩ። እኔም ሆንኩ ልጄ ሰላም አንሰጥህም። ከእኛ ጋር ሰላም የለህም። ባገባ ነው እንጂ እንዳንተው እኛም ሰላም የለን። ከአንተ ንቀት ሌላ የሐጂ እርግማን ሰላም ነስቶኛል። ሙቱ ነው የምትለኝ? የዚህ ቤት ሰላም ጉዳይ ነገር አለሙ አብቅቶለታል። የተከፋፈለ ቤት አይቆምም አሉ። የተከፋፈለ ልብም አደራ የለውም። የኔመ ቤት ባላሰብኩት መንገድ ነው የመጣሽ። እኔ እኮ ለማለት የፈለግኩት ተው እባክህ፣ ለማለት የፈለግከውን ብለሃል። አፍ ሲያመልጥ ጠጉር ሲመለጥ አይታወቅም ይላሉ። ስታስብ የነበረውን ነው እንጂ የተናገርከው። ደራሲው ጠጉሩ ነጨ። ጠጉሩ እንጨት ዋጋ ያለው ይመስል። አልገባሽም፣ ፈጽሞ አልገባሽም፣ ሊገባሽም አይችልም። ደንቆሮ ነኛ፣ ደንቆሮ ነሽ በለኝ። ይሄው ነው የቀረ። ያንተን አባባል ቀርቶ የዝንብ ጠንጋራ አውቃለሁ። ደንቆሮ ነሽ ማለቴ አይደለም። ታዲያስ? ቆይ እንጂ አድምጪኝ፣ እንደማመጥ። የምን መደማመጥ ነው? ሰላም ያጣ ሰው ይቆርጣል። እንደማመጥ ብሎ ነገር መደማመጥ ቀርቷል፣ አክትሟል። ድሮ ቀረ ልጄ። ኦፍ ኦፍ ራስ። የሰላም እንቅልፍ አግኝቶ የሚያድር ሰው እድለኛ ነው ስል ምን ለማለት እንደፈለግኩ አልገባሽም? በአጭሩ ሀሳብ አለብኝ ማለቴ ነው። እኮ ያንተ ሀሳብ ሁልጊዜ ውጭ ነው። እኔ ዕቃ ነኝ። ስለኔ ታስባለህ አላልኩም። ያንተ ሀሳብ ወደ ውጭ ከኮበለለ ጊዜ የለው። አንተ ምን ታደርግ፣ እኔ በገዛ እጄ ነው ራሴን እቃ ያደረግኩ። እባክሽ በፈጠረሽ እንደ መንደር ጠበቃ ነገር አጠምዝሽ። ሀሳብ አለኝ ስል ስለ መጽሐፌ አስባለሁ ማለቴ ነው። የጀመርኩትን ከፍጻሜ ማድረስ አለብኝ። ይህን ለማድረግ ደግሞ ሙሉ ጉልበቴና አይምሮ መጠቀም አለብኝ። ኦሆሆ መጽሐፍ። ዶሮ ሲያታልሏት በመጫኛ ጣሏት አሉ። መጽሐፍ ነው ዘወትር የሚያስመሽል? መጽሐፍ ነው መሸተኛ ያደረገ? መጽሐፍ ነው ቤት በገባ ቁጥር እንደ ህልም እየታየ የሚደብት? ቤት ያፈራው እህል እንዲያቅር የሚያደርግ እንቅልፍ ነስቶ አልጋ የሚያስጠላ? ቤት በገባ ቁጥር የሚያነጫንጭ የሚያስኮርፍ እኛን ማየት የሚያስጠላ መጽሐፍ ነው? አይደለም። ሰው የልቡን ሲነግሩት የኮረኮሩት ያህል ይስቃል እኮ። ልሳቀው እንጂ በልጃማ አይቶ ይበላዋል አግብቶ ይባላል። ለጠባይ መለዋወጥ ሌላ ምክንያት ብትፈልግለት ይሻል ነበር። ሆድ ሲያውቅ ዶሮ ማታ አሉ። መጽሐፍ ብሎ ነገር አይዞ አትጨነቅ። ቤቴ አስጠልቶኝ ነው፣ ልቤ ወደ ውጭ ኮብልሎ ነው፣ ማርታ ትዝ እያለች ነው ብትል ምንኛ ባማረብህ። ምን እንደምትይ አይገባኝም። እንዴት ብሎ ይገባሃል? ልብ ያለው ማርታ ጋር ታዲያ አይምሰልህ። እንዲህ እንደቀለድክብኝ አትቀርም። እኔም ተራዬን እቀልድብሃለሁ። ለአንተ የዘነበው እድል ለእኔም ያካፋል። እቃ ሆኜ አልቀርም። ስታገባኝ የገባህልኝ ቃል ታስታውሰዋለህ? ምን ልባለህና ነበር እንዲቅርብ? የተረፈኝ ሀዘን ብቻ ነው፣ ውርደት ብቻ ነው። ቤትም ማክበር ባልም መውደድ ያዋርዳል? ቤተሰቤን ልጄን በማለት ቀና ደፋ ማለት ያስንቃል? አይምሰልህ። በአንተ ቤት ነው ርካሽ አሞሌ ጨው የሆንኩት። ግን አትሳሳት፣ እኔ ለባብሼ አግጬ በወጣ ሺህ አስከትላለሁ። ደሞ ለአዲስ አበባ ወንድ አሳታዊ የሰይጣን ምላስ ወላፈኑ ከሩቅ የሚጋረፍ የሚንቀለቀል የገሃነም እሳት የእሳት ላንቃ ሲኦል የወረደች ነፍስ እረፍት የማይሰጥ የሲኦል ትል ነደደ ተቃጠለ። እና ታዲያ ምን ያዘሽ? መንገዱ ሰፊ ነው። ሂጂ፣ ደንታ የለኝም። ልጃገረድ ሆነሽ ያገባዎች መሰለሽ? የተገናኘነው ሰራተኛ ሰፈር ነው። ከፈለግሽ
ጽጌው ገቧን ይዛ ሻሿን እየነቀነቀች ጥሩ ይህን ነበር ከአንተ የጠበቅኩት ውለታዬ የሆነ ሰራተኛ ሰፈር ብታገኝ ታዲያ እግር ላይ ወድቄ አላገባኸኝም ለምንን አገባኸኝ እንደ ማርታ የሚኒስትር ልጅ አለመሆኔን እንደ እሷ ያልተማርኩ መናጢ ድሃ መሆኔን እያወቅክ ነው ያገባኸኝ ታስታውስ እንደሆነ እኔም ነግሬ ነበር አይሆንም ብዬ ነበር ግን አንተ ምን አልክ ግድ የለሽም ሴተኛ አዳሪውን ሹ ወደሽ አይደለም ችግር አስገድዶሽ ነው ያለፈው አለፈ ሞተ ተረሳ የሰው ማነቱ የሚለካው ባለፈው ኑሮ ሳይሆን አሁን ባለው አቋሙ ነው እኔ ከወደድኩሽ ጽጌ እንዲነበረች ቢሉ ደንታ የለኝም እያልክ ነው ያግባባኸኝ እሺ እሺ ያልኩለት ምላሴን በቆረጠው ኑሮ ጽጌ በአንድ ፊት አሳታይ ምላሷን እያንቀለቀለች በሌላ በኩል እንቧን እያዘራች ስትጮህበት ለራሱ የሚቆምበት የሚቀመጥበት የሚገባበት ቀዳዳ ጠብቶ ሲጨነቅ ቆየ ግንፍል ሲልበት እያፈጠጠ ሲስቅበት የነበረውን ነጭ ወረቀት ውጭውጭቅ አደረገ ድርሰት ውበት ኪነ ድርሰትና ህይወት እጭ ብሎ እጅ ውስጥ የቀረውን ፍኝ ብጫቂ ወረቀት ወደ ላይ በተነው ሰብለ ወርቅ ታፈሰ በሩ ሲንኳኳ አልሰማችም ሶፋው ላይ እንደተጋደመች እንቅልፍ ጭልጥ አድርጎ ወስዷን ነበር ደስ የሚል ፈገግታ ክብ ፊቷ ላይ ይታያል ስታነበው የነበረው ባረንጓዴ ክላስር የተሸፈነ የጽሑፍ ወረቀት ከደረቷ ላይ ተዘርግቶ ቀርቷል የሳሎን መብራት ዝም ብሎ ይጦፋል ንዴት የታከለበት ኳኳታ ሰብለ ወርቅ ከእንቅልፏ ብንን ያለችበትን በመርሳቷ ድንግር ምጻ ደርሶ የሲኦል በር የተደረመሰ ይመስል ድንግጥ የባሰ የንዴት የተቀላቀለበት ኃይለኛ ኳኳታ ሰብለ የተነጫነጨች ከተጋደመችበት ቀና ስትል ደረቷ ላይ ተዘርግቶ ቀርቶ የነበረው የጽሑፍ ረቂቅ ተንሸራቶ ከቀዩ ምጣፍ ላይ ወደቀ አላነሳችውም አእምሮዋን ሰብሰብ ለማድረግ ጊዜ አላገኘችም አይኖቿን እያሻሸች እያዛጋች ሄዳ በሩን ከፈተች የሞትሽ መስሎኝ ነበር አላት ባሏ በቁጣ በግዙፍ ቁመናው ላይዋ ላይ ያንዣበበ በፈጣጣ አይኖቹ ሰብላ ተኝታ የነበረበትን ሶፋ ቃኘ ከቤቱ ቃ ሌላ ምንም አልነበረም ሰብለ ዝም ዱላውን ፈርታ ወይንስ ለክፋት ብለሽ ነው ሰብለ ጥፊውን ፈርታ እጅጁን እያየች ዝም ዘመን አለሙ የትም አምሽቶ በገባ ቁጥር አስቀድሞ ይቆጣል ሲለውም ይማታል አብዮቱ ከፈነዳ ወዲህ ያመጣው ጠባይ ነው የት እንዳመሸው ለምን አትጠይቅኝም አላት የት እንዳመሸ ትንፋሹ ይናገራል የውስኪው ሽታ ከሩቅ ይገፋታራል አይኑ የዝንጀሮ ቂጥ መስሏል ጥቁር ፊቱ እንደ ኑግ ተቅለጥልጦ ያብለጨልጫል ሳቅ ቃጣት ግን አልሳቀችም ትስ ብታመሽ እኔ ምን ቸገረኝ ለማለት ፈልጋ ነበር ግን ሀሳቧን ለወጠችና አንተው ንገረኝ አለችው የታችኛው ከንፈሯን ጣል አድርጋ ሲከፋትም ደስ ሲላትም የታችኛዋን ከንፈሯን ጣል ታደርጋለች አንቺ ለምን አትጠይቅኝም ወይስ ደንታ የለኝም ማለትሽ ነው አይደለም ብሎ ተጠጋት ሰብለ እጅጁን በንቁ ትናንሽ አይኖቿ እየጠበቀች ሳቂታ ፊቷን እንደማሸሽ አለች ወፍራም ከንፈሩን ነቅሶ አይኖቹን ሲጎለጉልባት ፈርታ ራት ላቅርብል አለችው የት ያማሰልሽውን ወጥ ለመሆኑ ወጥ ቤት ምን እንደሚመስል ታውቂያለሽ አታውቂም አንቺ የምታውቂው ጨርቅ የጥፍር የከናፍር የፀጉር የቀለም ማማረጥና ተኳኩለሽ ቢሮ መግባትና መውጣት ነው ሌላ ምን ታውቂያለሽ ልጆች ምን በሉ ምን ጠጡ የት ወደቁ ምን ሲደረግ ትዝ ብሎሽ ውሻ አንቺ ሰርተሽ የምታመጩ ደሞዝ ከብጣሽ ጨርቅ አያልፍም ገረዶች በየወሩ ቆንጥረው የሚወስዱ ቢታሰብ ከአንቺ ብጣሽ ደሞዝ ይበልጣል ደሞ ፋይዳ ያለው ይመስል ስራዬ ማለት ስራ ምትዩ ለምን እንደሆነ አላጣሁ ምራቁን ጥቅ አደረገና ለሞሸራ ሞጥ ነው ሌላ አይደለም በገዛ መኪናዬ ሹፌሮኝ እያመላለስኩ ማቃጣሪ ነው የሚቆጨኝ አንድ ቀን ይህን ዝቅንዝረኛ ፊትሽን ሳላጣምበው ብቀረኔ ወንድ አይደለሁ ማለት ከራሱ ድምፅ ሌላ ምንም አልሰማም ድምፁ ግድግዳ ላይ እየነጠረ ተመልሶ ከጆሮ ውስጥ አስተጋባ በንዴት እንደ ፈረስ አናፋ ከአብዮቱ ወዲህ የዘመን ስድብ የዘወትር ምሷ ስለሆነ ሰብለ ነገሩን
በአንድ ጆሯ በግማሽ ልቧ እየሰማች በሌላ ጆሯ ዝም ብላ ታፈሰዋለች። ቁጣውን የሚያባብሰው ደግሞ ዝምቷ። ንቀት ነው? ንቀት ነው እኮ እንዲህም ይዘጋሽ። ለምንድን ነው መልስ ማሰጭ? ምን ብዬ? አለች ሰብለ በተሰላቸ ድምፅ። ጅል ጠብያለሽ በዳቦ። ምን በደልኩ? እኩለ ሌሊት ድረስ ተጎልቼ ስለጠበቅኩ ነው ይህ ሁሉ ውርጅብኝ የሚደርስብኝ? ጡር ነው፣ በእውነት ግፍ ነው። ጡር ብትፈራ ምን አለበት? አለችና የታችኛው ከንፈሯን ጣል አደረገች። አፏ ሰፋ ብሎ ጥርሶቿ በጥንቃቄ የተደረደሩ ትናንሽ እንቁዎች ይመስላሉ። ግንባሯ ላይ ከንበል ደፋ ብሎ የሚታየው አጭር ጸጉሯ በፊቷን የባሰውኑ ክብ ያደርገውና ሙሉ ጨረቃ ያስመስሏል። የምን ጡር? ብሎ በወፍራም ድምፅ አንባረቀባት። የታችኛው ከንፈሯን የባሰውኑ ጣል አደረገችው። እሺ ጥሩ ነገርን ተውና እራት ይቅረብልህ አለችው። ስልችት ብሏት አዛጋች አይኖቿን ባቀረሩ። ምን አለሽ? ብሎ አመናጨቃት። ክክ ወጥ ጎመንም አለ አለችው ውስጥ ውስጡን እየሳቀች። ፊቱን ኮሶ አስመስሎ አፈጠጠባት። የሚወደው ክትፎ የለም። ክትፎ ሲኖር ነው ፊቱ ትንሽ ፈታ አድርጎ የሚጉብሰው። ጥሬ ስጋ የለም፣ ቢኖርም ያቅበጠብጠዋል። ቤቱ የሚሰራ ምግብ አይጥመውም። የሰው ቤት ያልፈላ ሽሮ ይመርጣል። ሰብለን ለማብሸቅ በፊት የሰው ቤት የማይረባ ምግብ እያደነቀ ሲበላ ትበሽቅ ነበር። አሁን ግን ምንም ብሰራ ላይጥሙ በማለት የባልትናውን ነገር እርግፍ አድርጋ ትተዋለች። ግና ጎመን አላት። ይኸው ነው ያለው። ለእሱም ተመስገን ማለት ያስፈልጋል። ስንቱ ነው ሆዱን እያከከ የሚያጥረው። የገበያ ሁኔታ የሚገነዘበው ያየው ብቻ ነው። ሁሉም ነገር ሰማይ ወጥቷል አለች። ማስተዳደሩን ባታውቂ ነው እንጂ የእኔ ደሞዝ ለሆዳችን አንሶ አይደለም። ዝርክርክ አላት። ተናደደችና የእኔም ተጨምሮበት አልበቃ። በግፍ የተለመደ ኑሮ አክትሟል። ችግሩ በእኛ ቤት ብቻ የመጣ መስሎ እንደሆነ ተሳስተሃል። በሀገር ነው የመጣው። ቀበቶን ጠበቅ፣ እኔንም ለቀቅ አለች። ድምጿን ከፍ አድርጋ አለችና አንገቷን እንደስክስ ታወራጅን ክት አድርጋ አህያውን ፈርቶ ዳውላውን አሉ። የአባትህን ርስት ሰብ ለነጠቀች አሉ እንዴ? እኔ ነጋ ጠባ በመጨቅጨቅ የተወረሰ መሬትና ቤት አይመለስልህም። ሰብለ ለሀብት ደንታ አላት ብላ አታስብ አለችው። እንግዲህ የልቤን ተናግሬ ከወጣልኝ የፈልገውን ያድርግ፣ ቢፈልግ ይግደለኝ ብላ ዝም አለች። ዘሎ ያንቀኛል ብላ ትጠብቅ ነበር። ዘመን ግን ከቆመበት ቦታ አልተነቃነቀም። ሳያስበው ድንገት ራሱን የተመታ ሰው ይመስል ተደናግሮ ፈዞ ቆሞ ቀርቶ ነበር። ረጋ ባለ ድምፅ አብረን ያፈራነው ሀብት ቢሆን ኖሮ እንዴ ያትኝም ነበር አላት። ሰብለ ደህንነቴን ለማስታወስ ብሎ የተናገረው ነገር ነው ብላ በማሰብ አንተም አላፈራኸው ከውርስ የተገኘ ሀብት ነው። አብረን ያፈራነው ሀብት ቢሆንም ብሄድ ግድ የለኝም። ዋናው ቁም ነገሩ ፍቅርና ሰላም ነው፣ ሀብት አይደለም። ፍቅር፣ ሰላም፣ ጤንነት ካለ ሰርተን ለመኖር ከቻለን ሀብት ምንድን ነው አለች። እኛ ፈላስፋ ብሎ አንጓጠጣት። ኮስተር ብላ መፈላሰፍ ሳይሆን የጊዜ ጥያቄ ነው አለችው። ይህንን እውቀትሽን ያገኘሽው ከአዲስ ዘመን ጋዜጣ አምድ ነው ወይስ ከምታነቢያቸው ርካሽ መጽሐፎች አላት። ከምንም ይሁን ከምን እውነት ነው፣ ሰርቶ መኖር መጣጣር የሚያስፈልበት ጊዜ ነው አለችው ፍርጥም ብላ። ራሱን በትዝብት ነቀነቀና አህየኛ ሰራተኛ፣ አህየኛ አዋቂ እንደ አርጎም የለ አለ። አንቺን ብሎ ሰራተኛ፣ አንቺን ብሎ አሳቢ፣ ርካሽ መጽሐፍ ማገላበጥሽን ትተሽ ቤትሽን በጠረቅሽ፣ እንደ ሴቱ ጓዳሽን በዞርሽበት፣ ደግሞ በገበያ ማላከክ፣ ጉልት የት ምን እንደሆነ ታውቂያለሽ ለመሆኑ? ምን ሲደረግ በየወሩ ለቤት ወጪ የምሰጥሽ ገንዘብ ትንሽ አይደለም። በዚህ ላይ የቤት ኪራይ የለብን፣ ያሉን ሁለት ሕፃናት ልጆች ናቸው። ውጤቱ ምንድን ነው? ክክና ጎመን፣ ያውም የጎረና በትንሽ ደሞዝ፣ ያውም በኪራይ ቤት ከኛ 10 ጊዜ የተሻለ ኑሮ የሚኖሩ ሞልተዋል። ለምን ይመስልሻል? ትዳሬ የሚሉ ሴቶች ስላሉበት ነው። ሰርተን ለመኖር ከቻል ሀብት ምንድን ነው ብሎ ነገር እስካሁን ያኖረሽ በግፍ የመጣ ሀብት ነበር። አንቺ ቢሮ ገብተሽ መውጣትሽን፣ ማኪያቶ ስታንቃሪ መዋልሽን፣ ቢሮ ከመጣው ጎረምሳ ጋር ስትገለፍጭና ስትዳሪ ጊዜ ማሳለፍሽን ነው እንጂ የትዳር ነገር ምን ሲደረግ ትውስ ይልሻል? ሸርሙጣ አላትና ምራቁን ጢቅ አድርጎ ተጠጋት። በጥፊ እንዳይላት ፊቷን አሸሸች። አልመታትም። ትኩር ብላ ተመለከተችው። ከነጭ ሸሚዙ ኮሌታ ላይ የከንፈር ቀለም ቦግ ብሎ ይታያል። እኔ ሸርሙጣ አይደለሁ አለችው አፏ ሞልታ። ታዲያ ምንድነሽ?
አላት የትንፋሹ እስኪገፈትራት ድረስ። የሸሚዜን ኮሌታ ያየው ለማየት ሞከረ፣ አልቻለም። ክራባቱን ፈታ፣ ኮቱን አወለቀ፣ ሸሚዙን አወለቀ። የውስጥ ልብስ መልበስ አይወድም። የሸሚዙን ኮሌታ አየና ታዲያስ አላት። የፋብሪካው ምልክት ይሆናል አለችና ሾፈች። ጅል፣ ሌላ ጊዜ ስትገናኙ ሳትስም በፊት የከንፈር ቀለምሽን ጥረጊ በላት። ደግሞ ከንፈር እያለ ለምን ሸሚዝ ለጊዜዋን ታጠፋለች? አጠባው እንዲተርፋይ ነው አለችውና የታችኛዋን ከንፈሯን ጣል አደረገች። ፊቷ ላይ ምንም አይነት ስሜት አይነበብም። በቅናት ጦፋ ጥፍሮቿን በማሾል አልቧጨረችውም። ጥርሶቿን አግጣ አልነከሰችውም። ሻሿንም እየነቀነቀች ወገቧን እየሰበቀች ሽንጧን በሁለት እጆቿ ይዛ ምላሷን አላሾለችበትም። ጫማዋን አውልቃ አልወረወረችበትም። ዝም ብላ ነበር በንቀት አይን የምትመለከተው። አመለካከቷ እንደ ጦር ወጋው። ውስጡ ብስጭት፣ ንድድ፣ ሽምቅቅ፣ ኩምትር ሲል ተሰማው። አፍሮ አይደለም፣ ለምን አትቀናብኝም በማለት ነበር። ሳታስበው በድንገት ቃሪያ ጥፊ አላሳት። ከግድግዳው ጋር ተላጥማ ተመለሰች። ለመከላከል ያህል እንኳን እጆቿን አላነሳችም። ዝም ብላ ትክ ብላ አየችው። በዚች ቅጽበታዊ ትክታ ውስጥ ከዚህ ሰው ጋር ያሳለፈችውን ከንቱ ባዶ መና አመጣት ባስታወሰች ጊዜ ውስጧ ተናወጠ። እሱን ለማስደሰት፣ እሱን አክብራ ለማክበር፣ ፍቅሩን ሰጥታ ፍቅር ለመቀበል ምን ያህል ጥረት እንዳደረገች ትዝ አላት። የአርባ ቀን እድሏን ረገመች። ላደረግኩት ጥረት ሁሉ አጸፋው ምን ነበር? ንቀት፣ ስድብ፣ ጥርጣሬ፣ እንደ ቤት ገረድ መታየት፣ ወቀሳ፣ እርግማ፣ ይኸው ብቻ ነው ብላ አሰበች። ወፍራም ከንፈሯን ነከሰች በጭንቀት በንዴት። ወንዶች ቀርተው ሴቶችን ቢሆኑ ቅናታቸውን በመዋጥ እንደ ብርቅ የሚያደንቁላት የተፈጥሮ ውበቷ እንደ ጦለጋ ባረግፉ የበሰለ የበረሃ ሎሚ መስለው ጉች ጉች ብለው የሚታዩ ጡቶቿ ሙሽሽ ብለው ወድቀው ንቁ አእምሯ የትዳር ዝገት አበልዞት ለጋ ለግላጋ ሰውነቷ የኑሮ ነቀዝ በልቶ ተመጦ ታኝኮ የተጣለ የአገዳ ምጣጭ ሆኖ የህይወት ምስጢር የወረቦሮ ባዶ ቀፎ መስላ በመኖርና ባለመኖር መካከል በቀጭን ክር ተንጠልጥላ ስትንገላታ ህይወት እየሳቀ ሳቁን የገደል ማሚቶ የተቀበለች ከአድማስ አድማስ ስታላጋ ከገደል ገደል ስትወረውረውና ስታማታ ህይወት እየሳቀ በጊዜ ክንፍ እየከነፈ አልፏት ወደኋላ ጥሏት ቻው እያላ ሲሄድ ታያት። ወፍራም ከንፈሯን እንደገና ነከሰች፣ በኃይል ነከሰች። ለመቁረጥ አልቻለችም። ሀሳቧን አትቆርጥም። ሁልጊዜ ታስባለች። ልቧ መንገደኛ ነው። ቆራጦች ታደንቃለች። እሷ ግን ከማሰብ አልፋ ሀሳቧን አትቆርጥም። የታችኛው ከንፈሯን ጣል አደረገች። እድላችን የሚወሰነው ከመወለዳችን በፊት ሽክርክረታችን ላይ የተጻፈ የአርባ ቀን እድላችን ሳይሆን እኛው ራሳችንን። ፈሪ ከመሞቱ በፊት 10 ጊዜ ይሞታል። የጀግና ጽዋ ግን አንድ ናት። መቁረጥ ወይም አለመቁረጥ፣ ይህ ነው ጥያቄው፣ ይህ ነው ጥያቄው እያለ ታስብ ነበር። ዘመን እንደ ፈረስ አናፋና ብርድ ስለተሰማው ሸሚዙን አጠለቀ። የብብቱ ፀጉር አጎፍሯል። ሚስቱን ተመለከተ። አይኖቿን ሳትሰብር ዝም ብላ ተመለከተችው። የሚያደርገው ነገር ጠፋው። ሸርሙጣ አላትና ሸሚዙን እየቆለፈ ዞር ሲል ከምንጣፉ ላይ ተዘርግቶ የቀረ አረንጓዴ ክላሰር አየ። የሰብልም አይን ክላሰሩ ላይ አረፈ። ለማስጣል ጊዜ አላገኘችም። ዘመነ ክላሰሩን አንስቶ ካዩ በኋላ ከፈት አደረገው። አጋፋሪ እንደሻው ዘብሔረ ሸዋ የሚል በትላልቅ ቆም ጽሑፍ የተጻፈ አርዕስት ከወረቀቱ ላይ ብቅ ብሎ አፈጠጠበት። ስለ አርዕስቱ አላሰበም፣ አልተጨነቀም፣ ዋጋ አልሰጠውም። አይኑ የሚፈልገው ሌላ ነገር ነበር። ዝቅ አለ። የደራሲውን ስም ነበር የሚፈልገው። የሰብለ ልብ ከበሮ መደለቅ ጀመረ። ከአርዕስቱ ዝቅ ብሎ በትናንሽ ፊደላት የተጻፈ ከሲራ ካሪያ ይላል። በሰይጣናዊ አይን ክፉኛ እያያት ማን ነው ሲራ አካላት? ወፍራም ነጎድጓዳማ ድምፅ ጆሮዋ ውስጥ አንባረቀ። ጥርሱን አንቃጨጨ። የደም ስሮቹ እያበጡ ሄዱ። የመጽሐፉ ደራሲ ነው አለችው ስልቱን በሳተ ድምፅ። እሱን አላጣሁትም። ማህይ መሰልኩሽ? ማን ነው እሱ ነው ያልኩሽ? ለእኔ ምንም አይደለም። ጥያቄ ከሆነ ምንሽም ካልሆነ የመጽሐፉ ረቂቅ እዚህ ቤት ለምን መጣ? አንብቤ ምን እንደተሰማኝ እንዳጫውተው ነው።
ሌላ ጉዳይ በመካከላችን ኑሮ አይደለም ብዙ ደራሲዎች ብቸኝነት ይስማቸዋል የሚጽፉት እንደሌሎች ሰዎች እንዲያዩላቸው ይፈልጋሉ እና አንቺ መረጣሽ የምርጫ ጉዳይ ሳይሆን ልቦለድ መጻፍ ማንበብ እንደምወድ ስለሚያውቅ ነው የኛም ባቢ የኛ አቂ የኛ የስነጽሁፍ ሰው የኛ ኪነት ወዳጅ ኦ ኪነት ማይፉ ኪነት እናትሽን አንቺን ብሎ የኪነት አዋቂ ስታደንቅለት ከርመሻላ እሱም ሲያስነብብሽ ኪነት ጥበብ ስትሰሩ ስለ ስሜታችሁ ስታወሩ ብቸኝነትን እንዳይሰማው ስታጫውቹ ከርመሻላ የኛ ኪነት አፍቃሪ ሸርሙጣ ደንቆሮ እያለ ጥርሱን አግጥጦ ሲንደረደር መጣባት ሳይታወቃት አጠገቧ ካለ ቡፌ ላይ መጋዜ መሰለ ረጅም የዳቦ መቁረጫ ቢላ አነሳች ጥርሱን እንዳገጠጠ አይኖቹ አፍጥጦ ቆመ አልተጠጋትም አይኖቹ ውስጥ ከሩቅ የሚዋጋ ቀንድ ያለው አረንጓዴ አይኖቹ ሰዓት የሚወረውሩ መንታ ምላሱ የሞት መርዝ የሚተፉ ጠረንገሎ ጸጉራም ሰይጣን በድንገት ያየ ይመስል ቀጥ ከቆመበት አልተነቃነቀ የደረቁትን ወፍራም ከንፈሮቿን በሹል ምላሷ አልሳ አረጠፈችና ሰይጣን ከነተንኮሉ ዛር ከንጓዙ መጥቶ የፈረፈባቸውን አይኖቿን አፈጠጠችበት እንደምታስበው ሸርሞጣ አይደለሁ የልብ ኩራት ያለኝ ሴት ነኝ እንዳንተም ግምት ደንቆሮ አይደለሁ ጭንቅላት አለኝ አንተ እንደምትለው አስቀያሚ አይደለሁ ላንተ እኔ ሸርሙጣ ደንቆሮ አስቀያሚ የመንገድ ሴት ነኝ ግን አይደለሁ አይደለሁም በቃ ሴት ነኝ ለዚያውም ተራ ሴት አይደለሁም አይዞሽ በርቼ የሚለኝ ጥሩ ስራዬን የሚያደንቅልኝ መጥፎ ከሰራው ከስተቴ እንድማር የሚያደርገኝ ከቤት እቃዎች ውስጥ እንዳንዱ አለመሆኔን የሚገነዝብልኝ ባል ፈልጋለሁ አንተ ግን ጠዋትና ማታ ነጋ ጠባ ሞራሌ ልትገድል ነው የምትፈልገው ገረድ ልታደርገኝ ነው የምትፈልገው ቢሻ አንተ ባሰኘ ጊዜ የምታገኘው ቃን አድርገ ልትቆጥረኝ ነው የምትፈልገው በቃኝ አንገፈገፈኝ በቃኝ ሲቃ ይዟት እንበዋ እየተናነቃት ሲራክ ያድንቅሽ አይዞሽ በርቺ ይበልሽ አላት ክላሰሩን አይኗ ስራ አስጠግቶ እኔ ከሲራክ ጋር ምንም ነገር የለኝ ይልቅ መጽሐፉ ስጠኝ አለችው መጽሐፉን ነው የምትፈልጊው ይኸውልሽ አላትና ክላሰሩን ለመቅለጥ ይታገል ጀምር ጥራሱ ወፍራም ስለሆነ በአንድ ጊዜ ሸርክቶ ከፊቷ ላይ ሊጥለው አልቻለም በጥቂት በጥቂት እያደረገ ወረቀቶቹን እየሸረከተ የቦጫጨቀ ሲራክ ያውልሽ የምታደንቂው ኪነት ጥበብ ኪነታዊነት ጥበባዊ ፍቅር ሲራክ ማን እንደሆነ አጣውትና ነው አውቀዋለሁ እንዳንቹ ሸርሙጣ ነው የሚጽፈው ስለ ቅንዝር ስለ ወሲብ ስለ ብልግና እንደሆነ ሰምቻለሁ የማርታ ባል የነበረ አይደለም ሌላ ማርታ ይፈልጋል ማርትዬ ይልሻል አይደለም እና ጽሑፉን ታደንቅ ያለሽ ኪነቱን ጥበቡን እሱም የኪነት ሰውነትሽን ያደንቃል እያላት እሷም አረ በፈጠረ ሞቼ ባረፍኩት ምን አለ የሰው ጽሑፍ ባትቀድ ደራሲውን እንደ መግደል ያህል እኮ ነው ሕይወቱን እኮ ማጠፋው አረ ባክ እያለችው እሱም ጥርሱን ነክሶ ስሮቹን አሳብጦ አይኖቹን ጎልጉሎ ከጥራዙ ጋር እየታገለ አንጀት ጉበቱን እያወጣ ሸርክቶ ሸረካክቶ ቦጭቆ ቦጫጭቆ ፊቷ ላይ በተነላት ሰዓቷን ተመለከተች እኩለ ሌሊት አልፏል እዚያ ቤት ለማደር አልፈለገችም ይህ ብርር ያላት የትም ወዴትም እግሯ ወደ ወሰዳት ስፍራ ገሃነም ይሁን ገነት ገደል ይሁን ጉድጓድ ግድ አልነበራትም ጉበቱ ወጥቶ ተወጫጭቆ ተወጫጭቆ የተበተነውን ወረቀት በመገረም እየተመለከተች ሌላ ቅጂ ኖሮ ይሆን አምላኬ ይንጋ ብቻ እህሏ አልቋል በቃ እንዳለች ትንሿ ልጇ ቲቲ ማሚ ማሚ እያለች በባዶ እግሯ ድክ ድክ ስትል መታ ፈላው ማሚ ፈላው ውሃ ተማኝ ስትላት ቢላዋን ጥላ ብድግ አድርጋ ቀፈቻት ቲቲ እስከ አንገቷ ድረስ በሽንት ርሳለች ፈላው ማሚ አይዞች ቲቲዬ ብላ ሳመቻት አቅፋ አንገቷ ስር ሸጎጠቻት ቲቲ ራስ ላይ ፊቷን ደፍታ ስቅስቅ ብላ ታለቅስ ጀመር ህይወት ወጥመድ ናት አለች በልቧ እንቧ እየረጨች ለዛሬ ይዤላችሁ የቀረብኩት ሁለተኛው ክፍል ይህን ይመስላል በቀጣዩ ሳምንት ሶስተኛውን ክፍል ይዤላችሁ ቀርባለሁ መልካም ጊዜ